ለተሰኞ ሰኔ 6 ቀን 2014 ዓመተ ምህረት ጤና አስጥልን የተከበራችሁ የኛ ቴሌቪዥን ተመልካቾች እንደምን አምሽታችሁ? ከኛ ቴሌቪዥን የምሽቱ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴ ሆነኝ። የፌዴሪ የህዝብ ተወካዮች ምክር ቤት በአንደኛ አመት የስራ ዘመኑ 13ኛ መደበኛ ስብሰባውን በነገው ዕለት ያካሂዳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ከፓርላማው ለሚነሳላቸው ጥያቄ ምላሽ እንደሚሰጡም ይተበቃል። የፌዴሪ ህዝብ ተወካዮች ምክር ቤት 6ኛው ምክር ቤት በአንደኛ አመት የስራ ዘመኑ ነገ በሚያካሂደው 13ኛ መደበኛ ስብሰባው የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰጡትን ምላሽ ያዳምጣል ተብሎ ይተበቃል። በነገው ዕለት ሰኔ 7 ቀን 2014 ዓ.ም ተመረተ በሚካሄደው የህዝብ ተወካዮች ምክር ቤት መደበኛ ጉባኤ ጠቅላይ ሚኒስትሩ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች መልስ ይሰጣሉ ተብሎም ይተበቃል። በተያዘው አጀንዳ መሰረትም የፌዴሪ የህዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ጥያቄዎችን ያቀርባሉ እንዲሁም አስተያየቶችን እንደሚሰጡም ከምክር ቤቱ የተገኘው መረጃ ያመለክታል። የአከባቢ ምርጫ ለማድረግ ያቀደው ምርጫ ቦርድ ከጠየቀው በጀት 3.5 በመቶ ብቻ መፈቀዱ ተገለጸ። በቀጣዩ በጀት ዓመት የአከባቢ ምርጫ ለማድረግ በማሰብ ከአጠቃላይ 6.94 ቢሊዮን ብር በጀት ውስጥ መንግስት 6.02 ቢሊዮን ብሩን እንዲበጅትለት የጠየቀው የኢትዮጵያ ብሔራዊ ምርጫ ቦርድ 212 ሚሊዮን ብር ብቻ ተፈቅዶለታል። ገንዘብ ሚኒስቴር ለቦርዱ የፈቀደለት ይህ የበጀት ድጋፍ ቦርዱ ከጠየቀው በጀት 3.52 በመቶን ብቻ የሚሸፍን ነው ተብሏል። ቦርዱ ከ3 ሳምንታት በፊት ግንቦት 17 ቀን 2014 ዓ.ም ተመረተ የቀጣይ ዓመት በጀቱን ለህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮችን ቋሚ ኮሚቴ ሲያቀርብ 6.94 ቢሊዮን ብር እንደሚያስፈልገው መግለጹን ቦርዱ አስታውቆ ነበር። ቦርዱ ካቀረበው አጠቃላይ በጀት ውስጥ 918.4 ሚሊዮን ብር ከአጋር አካላት እንደሚያገኝ ገልጾ ቀሪውን 6.02 ቢሊዮን ብር ከመንግስት ጠይቆ እንደነበር አይዘነጋም። ቦርዱ የጠየቀው በጀት ለ2015 በጀት ዓመት ከተቀመጠለት 72 ሚሊዮን ብር በ8262 በመቶ የሚበልጥ ስለመሆኑም ተገልጿል። ቦርዱ በጀቱ ከፍ ያለው በቀጣዩ በጀት ዓመት የአከባቢ ምርጫን ለማድረግ በማቀዱ መሆኑና ከበጀቱም ውስጥ ትልቁ ድርሻ ለዚሁ ምርጫ እንደሚውልም ገልጾ እንደነበር ይታወሳል። ቦርዱ ጠቅላላ አገራዊ ምርጫን ተከትሎ የሚደረገውን የአከባቢ ምርጫ ማከናወን ያሰበው 847 ወረዳዎች፣ 172 ከተማዎች፣ 11 ክፍለ ከተሞች፣ 1 የብሔረሰብ ምክር ቤት፣ 75 ዞኖች እና 56373 ምርጫ ጣቢያዎችን እንደሆነም ተገልጿል። በዚህ ምርጫ 44.4 ሚሊዮን መራጮች ይሳተፋሉ የሚል ግምቱንም አስቀምጦ እንደነበር ይታወሳል። ይሁንና የገንዘብ ሚኒስትር ማክሰኞ ግንቦት 30 ቀን 2014 ዓ.ም ለህዝብ ተወካዮች ምክር ቤት ያቀረበው የመንግስት መስሪያ ቤቶች በጀት ዝርዝር እንደሚያሳየው ከሆነ ቦርዱ የፈቀደለት በጀት 212 ሚሊዮን ብር ብቻ ነው ተብሏል። እንደ ገንዘብ ሚኒስትር ገለጻ ለቦርዱ የተፈቀደው በጀት ከተቀመጠው ጣሪያ በ139.99 ሚሊዮን ብር ወይንም በ194.41 በመቶ የሚበልጥ ነው ተብሏል። የገንዘብ ሚኒስቴር በፈቀደለት የበጀት መጠን ያሰበውን የአከባቢ ምርጫ ለማካሄድ ያስችለው እንደሆን ለቀረበለት ጥያቄ ቦርዱ ስለተፈቀደለት በጀት የደረሰው መረጃ ባለመኖሩ አስተያየት ለመስጠት እንደሚቸገርና በጀቱ ይፋ ሲሆን አስተያየት እንደሚሰጥም አስታውቋል። ፍርድ ቤቱ መስከረም አበራ በዋስትና እንድትፈታ በሰጠው ውሳኔ ላይ ፖሊስ ይግባኝ መጠየቁ ተሰማ። የተጠርጣሪዋን ጉዳይ ዛሬ የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ መደብ ችሎት በ30 ሺህ ብር ዋስትና ከእስር እንድትለቀቅ አዞ እንደነበር ተዘግቧል። በተጠርጣሪዋ መኖሪያ ቤት 63 መጻሕፍትንና 5000 በሶፍት ኮፒ ያሉ መጻሕፍትን አግኝቻለሁ ያለው ፖሊስ ተጨማሪ የምርመራ ጊዜ ያስፈልገኛል በሚል የተጨማሪ 14 ቀናት የጊዜ ቀጠሮ እንዲሰጠው ጠይቆ ነበር። ሆኖም ግን ፍርድ ቤቱ ጥያቄውን ሳይቀበለው ቀርቷል። ጥያቄው ውድቅ የተደረገለት ፖሊስ ውሳኔውን በመቃወም ይግባኝ መጠየቁንም ተጠቁሟል። በምትሰጣቸው ጠንከር ያሉ አስተያየቶችና ትችቶች የምትታወቀው መምህርት መስከረም አበራ ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት እንደሆነች ይታወቃል። በሌላ በኩል ፍርድ ቤቱ የኢትዮ ፎረም የዩቲዩብ መገናኛ ብዙሃን
አዘጋጅ የሆነውን የጋዜጠኛ ያየሰው ሽመልስን ጉዳይ ተመልክቷል። ከሽብር ቡድን ጋር ግንኙነት አለው በሚል ጥርጣሬ በታሰረው በጋዜጠኛ ያየሰው ሽመልስ ባንክ አካውንት በአንድ ቀን 18 ሚሊዮን ብር እንደገባና 17 ሚሊዮኑ በዚያውኑ ዕለት ወጪ እንደተደረገ ፖሊስ በችሎቱ አስረድቷል። በችሎቱ ያለ ጠበቃ የቀረበው ያየሰው ሽመልስ በአዲስ አበባ ለ10 ያህል ዓመታት የኖርኩና ቋሚ አድራሻ ያለኝ በመሆኑ በዋስትና ልለቀቅ ይገባል በሚል ጠይቆ ነበር። ሆኖም ፍርድ ቤቱ ፖሊስ ተጨማሪ የምርመራ ቀናት ያስፈልገዋል በሚል ተጨማሪ 7 የምርመራ ቀናትን ፈቅዷል። የተጠርጣሪው ጠበቃ ታደለ ገብረ መድህን ግን በውሳኔው ላይ ዛሬ ከሰዓት መልስ ይግባኝ ለመጠየቅ ስለመዘጋጀታቸው አመላክተዋል። ሌላኛው ፍርድ ቤቱ የተመለከተው ጉዳይ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ አባል የሆነውን የቢኒያም ታደሰን ጉዳይ ሲሆን ፖሊስ ቢኒያም ስለ አዲስ አበባና ስለ ሌሎችም ጉዳዮች በፌስቡክ የማህበረሰብ ትስስር ገጽ ጽፏል ሲል አስረድቷል። አዲስ አበባ የኢትዮጵያ እንጂ የኦሮሚያ ዋና ከተማ አይደለችም ብሏል ሲልም ፖሊስ ያቀረበው ሀሳብ ያመላክታል። ያመንኩትን ነው የጻፍኩት ያለው ቢኒያምም የታሰርኩት የተቃዋሚ ፓርቲ አባል በመሆኔ ነው በሚል ምላሽን ሰጥቷል። ፖሊስ አባሪዎቹን ለመያዝ ጊዜ ይሰጠኝ ማለቱን ተቃውሟል። ሆኖም ፍርድ ቤቱ ተጨማሪ 7 የምርመራ ቀናትን መፍቀዱ ተሰምቷል። ክብሯን ተመልካቾቻችን ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። በመቀጠልም ዜና ረፍት። ታዋቂው የትግርኛ ድምፃዊ አርቲስት ዳዊት ነጋ ከዚህ ዓለም በሞት መለየቱ ተሰምቷል። ታዋቂው ድምፃዊ ዳዊት ነጋ በትናንትናው ዕለት እሁድ ሰኔ 5 ቀን 2014 ዓ.ም አመሻሹ ላይ ከዚህ ዓለም በሞት መለየቱን የቅርብ ወዳጆቹና ዘመዶቹ ተናግረዋል። ዳዊት ነጋ ባደረበት ድንገተኛ ህመም አርብ ዕለት አዲስ አበባ ውስጥ በሚገኘው አዲስ ህይወት ሆስፒታል መግባቱን ተናግረዋል። ባለፈው ሳምንት ሰኞ ዕለት በጉንፋን መልክ የጀመረው ህመሙ ከተባባሰ በኋላ አርብ ወደ ሆስፒታል ተወስዶ እስከ ቅዳሜ ዕለት ህክምና ሲደረግለት እንደነበርም ወዳጆቹ ገልጸዋል። ትናንት እሁድ ከሰዓት በኋላ ህመሙ ሲጸናበት ወደ ጽኑ ህሙማን ክትትል ክፍል መግባቱንና ማታ 1 ሰዓት አካባቢ ህይወቱ ማለፉን ጓደኞቹና ዘመዶቹ ተናግረዋል። ዳዊት ወደ ሆስፒታሉ ከመምጣቱ በፊት ህመሙን ለማስታገስ በቤት ውስጥ ግሉኮስ ይወስድ እንደነበርም ተሰምቷል። ህመሙ ሲበረታበት ወደ ሆስፒታል ከተወሰደ በኋላ የስኳር መጠኑ መጨመሩንና ህመሙ ወደ የሳምባ ምች ወይንም ኒሞኒያ መቀየሩ ተነግሯል። በትናንትናው ዕለት ከዚህ ዓለም በሞት የተለየው የዳዊት አስክሬን ላይ ተጨማሪ ምርመራ እንደሚደረግም ሲያስታምሙት የሰነበቱት ጓደኞቹና አብሮ አደጎቹ ገልጸዋል። በአማራ ክልል በረዶ ቀላቅሎ በጣለው ዝናብ ከ1400 በላይ የአርሶ አደር መኖሪያ ቤቶች ሙሉ በሙሉ መውደማቸው ተገለጸ። በአማራ ክልል ምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በ5 ቀበሌዎች ላይ በረዶ ቀላቅሎ በጣለው ዝናብ ከ1400 በላይ የአርሶ አደር መኖሪያ ቤቶችን ሙሉ በሙሉ ማውደሙን የሰሜን ሜጫ ወረዳ ኮሚኒኬሽን አስታውቋል። በረዶ ቀላቅሎ የጣለው ዝናብ በሰው ላይ ጉዳት ባያደርስም በንብረት ላይ ከፍተኛ ውድመት አስከትሏል ተብሏል። በዚህም 1409 የአርሶ አደር መኖሪያ ቤቶች ውድመት፣ የ344 እንስሳት ሞት፣ በአትክልትና እንዲሁም በሰብል ላይ ውድመት ደርሷል ተብሏል። በተጨማሪም 11200 ኩንታል የተቀመጠ እህል፣ ለዘር የተዘጋጀ 1500 ማዳበሪያ፣ 45 ኩንታል ምርጥ ዘር ከጥቅም ውጪ ሆኗል በማለት የሰሜን ሜጫ ወረዳ የኮሚኒኬሽን ኃላፊ አቶ መዝገቡ ስመኙ ተናግረዋል። እንደ ኃላፊው ማብራሪያ ከሆነ ጉዳቱ የሚያጠና ግብረ ኃይል ተቋቁሞ ጉዳት ለደረሰባቸው አርሶ አደሮች አስቸኳይ ድጋፍ ሊደረግላቸው የሚገባውን ነገር በዝርዝር መለየቱን ገልጸዋል። ከሚያስፈልገው አስቸኳይ ድጋፍ ውስጥ 86360 ቆርቆሮን ጨምሮ ሌሎች ድጋፎች እንዲደረግላቸው ለሚመለከተው አካል መተላለፉን ተናግረዋል። በተጨማሪም አቅሙ የፈቀደ ማንኛውም አካል ድጋፍ ሊያደርግ እንደሚገባም ጥሪ ቀርቧል። የቤንሻንጉል ጉሙዝ ክልል መንግስት ከ100 በላይ ባለሀብቶች መጥፋታቸውን አስታወቀ። በቤንሻንጉል ጉሙዝ ክልል 114 የፕሮጀክት ባለቤቶች መጥፋታቸውን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደር እና ኢንቨስትመንት ቢሮ አስታውቋል። የቤንሻንጉል ጉሙዝ ክልል መንግስት የገጠር መሬት አስተዳደር እና ኢንቨስትመንት ቢሮ ኃላፊ አሜንቴ ገሽ እንደገለጹት በክልሉ በእርሻ በማዕድን እና በሌሎች ኢንቨስትመንቶች
ከ900 በላይ ፕሮጀክቶች በስራ ላይ እንደሚገኙ ገልጸዋል። ከነዚህ መካከል ከ2010 ዓ.ም ተመረተ ጀምሮ እስከ 2014 ዓ.ም ተመረተ ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክቱ ባለቤቶች ጠፍተዋል ብለዋል። ለዚህም ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው መጥፋታቸውን ኃላፊው ጠቁመዋል። ክቡራን ተመልካቾቻችን የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዲያዝነው ዜናችን ተሸጋገርን። በመጨረሻም ሩዋንዳ አማጽያንን በመደገፍ ግዛቴን ልትወር ነው ስትል ኮንጎ ከሰሰች። ምስራቅ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ወይንም ዲአርሲ ባለስልጣናት እንደተናገሩት የሩዋንዳ ወታደሮችና በአካባቢው የሚንቀሳቀሱ የአማጽ ቡድን በመደገፍ የዲአርሲን ግዛት ለመውረር እንቅስቃሴ እያደረጉ ነው ሲሉ ከሰዋል። በጥቃቱ ምክንያት ከ25000 በላይ ሰዎች አካባቢያቸውን ለቀው እንዲሰደዱ ምክንያት መሆኑን የተባበሩት መንግስታት ድርጅት አስታውቋል። ቀደም ሲል ዲአርሲ የሩዋንዳ ብሔራዊ ጦር ድንበር ጥሶ በመግባት ጥቃት ተፈጽሞብኛል የሚል ክስ ማቅረቡ ይታወሳል። የሩዋንዳ ጦር በምስራቃዊ ኮንጎ በኩል እስከ 6 ኪሎ ሜትር ድረስ ዘልቆ መግባቱን፣ ከኮንጎ አቻው ጋር ግጭት ውስጥ መግባቱን ሮይተርስ ዘግቧል። የዲሞክራቲክ ሪፐብሊክ ኮንጎ ጦር ዋና አዛዥ ብርጋዴር ጀነራል ሰልቪን ኤኪንግ የሩዋንዳ ጦር ድንበራችንን አልፎ ተኩሶብናል ብለዋል። የሁለቱ ሀገራት ጦር ወደ ግጭት ውስጥ መግባታቸውን ተከትሎ የአካባቢው ማህበረሰብ መኖሪያ ቤታቸውን ለቀው መሰደድ ጀምሯል ተብሏል። ይሁንና የሩዋንዳ ጦር በከፈተው ተኩስ እስካሁን የተጎዳ ሰው አለመኖሩን አዛዡ ተናግሯል። ሮይተርስ ግጭቱን አስመልክቶ ከሩዋንዳ ጦር በኩል ምላሽ ለማግኘት ያደረገው ጥረት አለመሳካቱን አስነብቧል። የኮንጎ ብሔራዊ ጦር ባደረገው የመልሶ ማጥቃት የሩዋንዳ ጦር አካባቢውን ለቆ ወጥቷል ተብሏል። በሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎ ጦር መካከል ተመሳሳይ ግጭቶች የተከሰቱ ሲሆን ህገወጥ ንግድ፣ የአማጽያን ጥቃትና በሁለቱ ሀገራት መካከል ግልጽ ድንበር አለመካለል ለሁለቱ ሀገራት ጦር መጋጨት ዋነኛ ምክንያት እንደሆኑ ይዘገባል። የአፍሪካ ህብረትም ከወራት በፊት ባወጣው በሁለቱ ሀገራት መካከል ያለው ውጥረት ያሰጋኛል ማለቱ ይታወሳል። ክቡራን ተመልካቾቻችን ከየኛ ቴሌቪዥን ለተሰኙ አመሻሽ ያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።